እንዴት አላችሁ የተወደዳችሁ ተመልካቾች? አሁን ደግሞ ሞመንትስ አሎንግ ስኪውድ ይልድ ላይንስ የሚለው እየመጥቻለሁ። አንድ ስላብ ኦርቶጎናሊ ሬንፎርስድ ቢሆን ሬንፎርስመንት ፓራሌል ቱ ዘ ኤክስ አክሲስ እና ሬንፎርስመንት ፓራሌል ቱ ዘ ዋይ አክሲስ ቢኖሩት፣ ይልድ ላይናችን ግን አላይክ ቱ ዘ ኦርቶጎናልስ አት አን አንግል አልፋ ያለ ቢሆን ይልድ ላይናችን ሶ አለም ዚስ ይልድ ላይን ያለውን ሞመንት እንዴት ኳልኩሌት አድርገን ከኦርቶጎናሎቹ ካሉት ሞመንቶች ሪሌት አድርገን ማግኘት እንችላለን የሚለውን በቱዌይ ስላብ ኬዝ የሚኖረውን ነው እዚህ ኮንሲደር የምናደርገው ማለት ነው። ኦኬ፣ ስለዚህ ኢንክሊኔሽን ፍሮም ዘ ኤክስ አክሲስ ቱ ዘ ይልድ ላይን ኢንክላይንድ ይልድ ላይን ኢዝ አልፋ ኤንድ ዲስትሪቢሽን ዲስታንስ አለ ዘ ኤክስ አክሲስ ፎር ዘ ሬንፎርስመንት ስፔሲንግ ማለት ነው ዊች ኢዝ ዩ ኤንድ አለ ዘ ዋይ አክሲስ ዘ reinforcement spacing along the y-axis is v ተሰጥቶናል። so moments along the x mx እና moments about the x mx እና moment about the y my እንዴት ነው ወደዚህ ወደ inclined yield line ነው ያላችሁን component ማወቅ እንደማለት ማለት ነው። okay let us start from the moment about the x axis moment about the x axis mx ቢሆን so per meter length ተገልጾት mx times the spacing along the x axis ወሰድኩኝ ማለት ነው። so the spacing ወሰደው mx times u ይሆናል ማለት ነው። this is the moment per meter length እንደማለት ነው። this is the moment times the spacing distance ማለት ነው። okay then አልፋን ተጠቅማችሁ ሪዞልቭ ብታደርጉ just በዚህ ጋር ነው ያለችው አልፋ because this is horizontal እቺኛው አልፋ ማለት ይችላል። so mx አለኝ ወደዚህ ሳመጣው cos አልፋ ይሆናል ማለት ነው። that is parallel to the inclined yield line mx u cos አልፋ ይሆናል ማለት ነው። በmx u አማካይነት or moment about the x axis ባለው አማካይነት የሚኖረው ሞመንት ኮምፖነንት አለው ኢንክላይንድ ይልድ ላይን ማለት ነው። እንዲሁም ደግሞ ቢኮዝ ኦፍ ዚስ ሞመንት አባውት ዘ ኤክስ አክሲስ አማካይነት አለው ፐርፐንዲኩላር ቱ ዚ ኢንክላይንድ ይልድ ላይን ደግሞ ይሄችኛው ኮምፖነንት ትኖራለች ማለት ነው። ዛት ኢዝ ኤምኤክስ ሳይን አልፋ ነው። ኦኬ ኤንድ ዘ ስፔሲንግ አለው ዘ ኤክስ ዩ ከነበረ ይሄኛው ኢንክላይንዱ ምንድነው የሚሆነው? ዚስ ኢዝ ዘ ዲስታንስ ዛት ኢዝ ጎይንግ ቱ ቢ ኢንክሪዝድ ማለት ነው። ኢንክላይንድ ሲሆን ያው ዲስታንሱ ይጨምራል። ሶ ዩ ኦቨር ኮስ አልፋ ይሆናል ማለት ነው። ኦኬ ዩ ነበረ አልፋ ናት፣ ዩ ኮስ አልፋ ነው የሚሆነው ዲስታንሱ። ዲስ ሆሪዞንታል ዲስታንሱ እና በኢንክላይንድ ስናያት ትጨምራለች ማለት ነው። ዩ ኦቨር ኮስ አልፋ ትሆናለች ማለት ነው። ኦኬ በዚህ መሰረት ባለው ዘክስ ባለው አባውት ዘክስ ባለው ሞመንት አማካኝነት የሚፈጠረውን አለም ኢንክላይንድ ይልድ ላይን እና አለም አክሲስ ፐርፐንዲኩላር ቱ ዚ ኢንክላይንድ ይልድ ላይን ዳት ኢዝ ፓራሌል ቱ ዚስ ማለት ነው ያለው ማወቅ ቻልን ማለት ነው። አለም ዘ ዋይ በተመሳሳይ መንገድ እንችላለን። ሞመንት አባውት ዘ ዋይ አክሲስ ኤም ዋይ ነው። ዘን ዘ ስፔሲንግ ኢዝ ቪ ሶ ኤም ዋይ ቪ አለኝ ማለት ነው። ይሄኛው በኮምፖነንት ሪዞልቭ ብናደርገው እዚህ ጋር እንደምታዩት just alpha is here, here is alpha, so which alpha malet is chigay lechwa malet malet, okay parallel to the one chinya is chigay lechwa alpha malet, so chinya degmo 90 minus alpha tonalet malet no so chinya alpha nat, this is alpha, okay chinya alpha nat or this one is alpha, so chinya alpha kohonech this is myv parallel to the inclined yield line ያለው በmoment about the y axis አማካይነት የሚመጣው moment component የሚሆነው ይሄኛው ነው የሚሆነው ማለት ነው። ይሄኛው ስለዚህ ይሄኛው ለዚህኛው አንግል ሳይኑ ነው ማለት ነው። so myv sin alpha ይሆናል። myv sin alpha ይሆናል። የተቀረችው inclined ነው ደግሞ myv cos alpha ትሆናለች ማለት ነው። and the vertical distance v የነበረው vertical spacing ወይ vertical distance በኢንክላይንድ ስናየው v over sin alpha ማለት ነው። v over sin alpha
እነዚህን አሁን እዚህ ጋር ሪዞልቭ ያደረገናችሁ ወስደን ሪሌሽኖችን መስራት እንችላለን ማለት ነው። ፎር ኤግዛምፕል ዘ ሪሲቲንግ ሞመንት ፐር ዩኒት ሌንግዝ አሎንግ ዘ አልፋ አክሲስ ዳት ኢዝ ኢንክላይንድ ኢን ዘ ላይን ማለት ነው ፕሮቫይድድ ባይ ዘ ዋይ ዳይሬክሽን ባርስ ኢዝ ዳት ኢዝ ኤም አልፋ ቢኮዝ ኦፍ ዘ ባርስ አሬንጅድ አሎንግ ዘ ዋይ አክሲስ ማለት ነው። ባርስ አሎንግ ዘ ዋይ አክሲስ ማለት እነዚህ ናቸው። እነዚህ ባሮች ማለት ነው። እነዚህ ባሮች ደግሞ ረዚስት የሚያደርጉት ጀስት ሞመንት አባውት ዘ ኤክስ አክሲስ ማለት ነው። ሞመንት አባውት ዘ ኤክስ አክሲስ ረዚስትድ ባይ ሪንፎርስመንት አሎንግ ዘ ዋይ አክሲስ፣ ሞመንት አባውት ዘ ዋይ አክሲስ ረዚስትድ ባይ ሪንፎርስመንት አሎንግ ዘ ኤክስ አክሲስ። ስለዚህ ዘ ረዚስቲንግ ሞመንት ፐር ዩኒት ሌንግዝ አሎንግ ዘ አልፋ አክሲስ ፕሮቫይድድ ባይ ዘ ዋይ ዳይሬክሽን ባርስ ኦፍ ዘ ሞመንት አባውት ዘ ኤክስ አክሲስ ማለት ነው። ኢት ኢዝ ኤም አልፋ ዋይ ዳት ኢዝ mx times u cos alpha over u cos alpha over cos alpha ማለት ነው። that is ይሄኛው ማለት ነው። the moment about the x axis አማካይነት ያለው inclined component mu mx u cos alpha ብለናል and the distance is u over cos alpha ስለዚህ ይሄን ለዚህ ማካፈል ማለት ነው። ስለዚህ በዚህ መሰረት it will be mx cos square alpha ለዚህኛው ፐርፐንዲኩላር ደግሞ ይሄ አሎንግ ዚስ ነው ቢኮዝ ኦፍ mx የሚፈጠር ግን አሎንግ ዘ ፐርፐንዲኩላር ዳይሬክሽን አሎንግ ዚስ ደግሞ ሽኛው ኮምፖነንት አግኝተናል ዳት ኢዝ mx ዩ ሳይን አልፋ ብለን ማለት ነው። ሶ በዛ መሰረት መስራት ስለዚህ አሎንግ ዘ ፐርፐንዲኩላር ዳይሬክሽን ደግሞ mx ዩ ሳይን አልፋ ኦቨር ዩ ኮስ አልፋ ይሆናል mx ኮስ አልፋ ሳይን አልፋ። በተመሳሳይ በy ያለውንም መስራት እንችላለን። The resisting moment per unit length along the alpha axis provided by the x direction bars is x direction bars resisting moment upon the y axis no my v sin alpha over v over sin alpha that is this one my v sin alpha ይችላል ከዛ distance ላይ ደግሞ v sin alpha እዚህ ጋር ተቀምጣለች ማለት ነው። ስለዚህ ለዚህ ሁለቱን እናካፍላለን። ኦኬ and the resisting moment per unit length is perpendicular to the alpha axis provided by the x direction bars is myv cos alpha ይሆናል sin alpha ነበር ሆኖታል ነው perpendicular to the inclined ነው perpendicular to the inclined ደግሞ myv cos alpha ይሆናል over v sin alpha ስታርጉት my cos alpha sin alpha ነው። አሁን ይሄን collect ብናደርገው resisting moment per unit length measure along the alpha axis ምን ይሆናል ማለት ነው። ይሄኛው እና m alpha y እና m alpha x እነዚህ መደመር ማለት m alpha y እና m alpha x ተደምሮ mx cos square alpha plus my sin square alpha ኦኬ። በእንደገና ደግሞ perpendicularዎቹን ደግሞ አንድ ላይ ስታመጣቸው m perpendicular alpha y እና m perpendicular alpha x የሚሉትን ደግሞ ስታመጣቸው perpendicular to the inclined yield line ደግሞ ያለው mx cos alpha sin alpha minus my cos alpha sin alpha ኦኬ። አሁን አናይዞትሮፒክ ሬንፎርስድ ስላብ ቢሆን that is along both the directions same reinforcement ቢኖረው this is the moment mx equal to my ይሆናል ማለት ነው። mx እና my እኩል ከሆኑ then what follows እዚህ ጋር mx እና my እኩል ከሆኑ ተመልከቱ ይሄ mx ነው ይሄ mx ነው mx equal to my m እንበለው ይሄ m ሆነ ይሄ m ሆነ m cos square alpha plus m sin square alpha ሁለቱም ላይ m አለ m ጋራ ብታወጡ cos square alpha plus sin square alpha ሆነ cos square alpha plus sin square alpha ደግሞ this it is always 1 ይመጣው 1 ይሆናል so m ሆነ ማለት ነው። m alpha m ሆነ አይዞትሮፒክ ሲሆን በፓራሌል ቱ ዚ ኢንክላይንድ ላይን ያለው ሞመንት ኤም ይሆናል ማለት ነው። ኦኬ ፐርፐንዲኩላር ቱ ዘ ዩኒት ላይን ያለው mx እና my እኩል ከሆኑ and say if they are m am cos alpha sin alpha ይሆናል am cos alpha sin alpha ይሆናል ይጣፍና 0 ሆኖ ስለዚህ በዚህ መሰረት ተቀምጧል ማለት ነው። so the ultimate moment resistance in an isotropic reinforced slab in any direction is the same. Okay, orthotropically reinforced slab is one in which the ultimate moment per unit length of the slab is different into
temporal refuse ከሆነ ነው if a slab is orthotropically reinforced mxm ከሆነ my ደግሞ mu times m ከሆነ ይሄን እዚህ ጋር ተክታችሁ እንትን ማለት ነው mx ቦታ m ተኩ በmy ቦታ ደግሞ mu mx m ተኩ ስለዚህ m ጋር አይወጣና ይሆንልሽ ታገኛለሽ ድጋም ደስ የሞን ይሰራላችሁ ማለት ነው ከዛ መሰረት አለን በኢንክላይንድ ይልድ ላይን ሞመንት ኤክስፕሬሽናችን እንደዚህ ይሆናል ፐርፔንዲኩላር ቱ ዘ ኢንክላይንድ ይልድ ላይን ደግሞ ሞመንት ኤክስፕሬሽናችን እንደዚህ ይሆናል ማለት ነው ኦኬ ሌላው ቀጥሎ የምናየው ኮርነር ኢፌክት ነው ሪስትሬንድ ሲሆን ና አንሪስትሬንድ ሲሆን ነው አሁን አንድ ስላብ ቢኖረን እና ኮርነሩ ያካባቢ አንሪስትሬንድ ኦር አንሳፖርት ሲሆን ይልድ ላይኑ ናቹራሊ ሄዶ ሄዶ ወደ ኮርነር ሲደርስ እንደዚህ ከፈት ብሎ ነው የሚሄደው እንደዚህ ከፈት ብሎ ይሄድና አንሳፖርትድ ሲሆን ይሄ ኤ ፖርሽን ማለት ነው ይሄ ፖርሽን ወደ ላይ ብድግ የማለት ጠባይ ያለው ማለት ነው የስላቡ ፓርቲ ወደ ላይ ብድግ የማለት ጠባይ ያለው restraint ስናደርገው ደግሞ just ይሄ ብድግ አይልም ሆኖ ማለት ነው so ይሄን problem እንዴት ነው የምንቀርፈው just እዚህ ጋር picture ላይ እንደምታዩት ያው simply supported ሆኖ just እዚህ ጋር corner ላይ ብድግ የማለት ጠባይ ያሳየናል ማለት ነው እዚህ ጋር እንደምትመለከቱት ማለት restraint ያልሆነ ሲሆን ብድግ ይላል ማለት ነው so ምንድነው መፍትሄው የሚሆነው እንደዚህ ሄዶ ሄዶ ወደ ሳፖርት ሲደርስ እንደ አይነት ይልድ ላይ ዴቨሎፕ እንዳያደርግብን ለዚህ ተካፍሎ መሄድና ሄዶ ወደ መነሳት ኦር እዚህ ጋር ደግሞ ሌላ ይልድ ላይ ዴቨሎፕ ወደ ማድረግ እንዳይሄድ ከፈለገ ምን እንደምናደርገው እዚህ ጋር ሃይሊ ኔጌቲቭ ሪንፎርስመንት ምንኖር መቻል አለበት ማለት ነው ሃይሊ ኔጌቲቭ ኢፍ ኢት ኢዝ ሪንፎርስድ ጀስት ኢት ዊል ቢሄቭ ላይክ ዚስ ኢፍ ኢት ኢዝ ጀስት ኤ ቢት ሪንፎርስድ ጀስት ዘ ይልድ ላይን እዚህ ጋር እንደምትመለከቱት ጠበብ ይያለ ይሄዳል እዚህ ጋር እንደምትመለከቱት ደግሞ በጣም ሪንፎርስ እናደርገው ይበልጣል ይያደል ፋይናሊ በደም ኔጌቲቭ ሪንፎርስመንት ሪንፎርስ ካደረግነው ይልድ ላይኑ አንድ መስመር ሆኖ ወደ ኮርነሩ